ቶፒካችን ወይም ደግሞ ታይትላችን ብቻ በማስገባት with text image and layout complete የሆነ presentation ወይም ደግሞ PowerPoint የሚያዘጋጅላችሁ AI ነው። ይሄን AI እንዴት አድርጋችሁ እንደምትጠቀሙት ስቴፕ ባይ ስቴፕ አሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ በየጊዜው የምለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ቪዲዮውን ላይክ and share በማድረግ ጀምሩ። ለኔ እጅግ በጣም ይጠቅመኛል። አብራችሁን ቆዩ። ስላይድ go AI then search open this one free AI presentation maker የሚለውን ይሄኛውን open እንደዚህ አይነት ኢንተርፌስ ይመጣላችኋል። create your presentation እዚህ ላይ ቶፒካችሁን እንድታስገቡ writing terms unspecified fun creative professional የሚለውን ይሄኛውን ሰሌክት አድርጉት። ወይም ደግሞ formal language english እንግሊዘኛ ነው የምፈልገው። number of slides ለምሳሌ 14 ላድርገው። ቴምፕሌቶች አሉ የሚመቻችሁን መምረጥ ትችላላችሁ፣ ወይም ደግሞ ዳውንሎድ አድርጋችሁ ይሄን ቴምፕሌት መቀየር ስለምትችሉ it doesn't matter ምንም ችግር የለውም። እዚህ ላይ ታይትላችንን እናስገባለን። ታይትል የጻፍኩት ታይትል አለ a simple example introduction to artificial intelligence including the content of intelligent agent type learning agent with visual objects ብያለሁ። እናንተ የፈልጋችሁትን ርዕስ መጻፍ ትችላላችሁ። እኔ ላለ መጻፍ ነው። እዚህ ላይ ፔስት አደርጋለሁ። then create presentation ምትላለች እቺኛውን ክሊክ ትንሽ ሰከንዶች ትጠብቃላችሁ ጀነሬት እስኪያደርግላችሁ። ጀነሬት አድርገው ጨርሷል። ስላይዶቹ እነዚህ ናቸው። ስለዚህ ይሄን ፕሬዘንቴሽን ሞድ ለማድረግ ይሄኛውን ክሊክ በማድረግ ፉል ስክሪን አድርጋችሁ ማየት ትችላላችሁ። this is the presentation ይሄ ነው። ልክ እንደምታዩት በጣም ነው የሚያምረው። ይሄን ፎንት ሳይዙን እንዲሁም ደግሞ ቴክስት ታይፑን እናንተ ምን ማድረግ ትችላላችሁ? ኤዲት ማድረግ ትችላላችሁ። ኢሜጆችንም ካልተመቻችሁና ካልፈለጋችኋቸው መቀየር ትችላላችሁ። ነገር ግን በጣም ፕሮፌሽናል የሆነና የሚያምር ፓወርፖይንት ነው የሚያዘጋጅልን። ሁለተኛ ቶፒክም አለኝ ሴኩሪቲ ኤንድ ፕሮቴክሽን ኦቨርቪው ኦፍ ሲስተም ሴኩሪቲ ፖሊሲስ ኤንድ ሜካኒዝም ኦፍ ሲስተም ሴኩሪቲ ሲስተም ፕሮቴክሽን አውተንቲኬሽን ሞዴል ፕሮቴክሽን ሚሞሪ ፕሮቴክሽን ኤንድ ኢንክሪፕሽን ይሄን ፓወርፖይንት አዘጋጅቶ እንዲሰጠኝ ዘን አሁን በድጋሚ እዚህ ጋር ተመልሼ ባክልና እዚህ ላይ ታይትልን አስገባለሁኝ። ይሄኛውን እቀይራለሁ። ዘን ጀነሬት ፓወርፖይንት ፕሬዘንቴሽን እዚህ ጋር ላይአውቱን መቀየር ካለብኝ እቀይራለሁ፣ አንዱን የተመቸኝን ማለት ነው። ለምሳሌ እኛውን ክሊክ ላድርግ። ዘን ጀነሬት ፕሬዘንቴሽን እንም ፉል ስክሪን ሳድርጋው ልክ እንደዚህ አይነት ነው የሚመጣው። ልክ እንደምታዩት ከቨር ፔጁ በጣም ነው የሚያምረው። ሴኩሪቲ ሲስተም ኢን ዲፕዝ ኦቨርቪው ሴኩሪቲ ሜካኒዝም ፖሊሲስ ኤንድ ኢንክሪፕሽን ሜትሪክስ ብሎ በራሱ ታይትሉንም አጀስት ያደርገዋል። ዘን ፓወርፖይንቱ ልክ እንደምታዩት እንግዲህ ቁልፍ ማለት ጀስት ሴኩሪቲ ጋር መሄድ ነው። ኢንትሮዳክሽን ዘን አንደርስታንዲንግ ሴኩሪቲ ሜካኒዝም እዚህ ጋር ኖቶች አሉ፣ እንዲሁም ደግሞ ቪዥዋል ኦብጀክቶች አሉ። ዘን ኢምፕሊሜንቴሽን ሴኩሪቲ ፖሊሲዎቹ ምንድናቸው? ኢንክሪፕሽን ኢሴንሻልስ ለምን አስፈለገ? ፐብሊክ ካይ ሴኩሪቲ ኔትወርክ ኮሙኒኬሽን ዲፋይን ኤጀንት ማልዌር ሴኩሪንግ ክላውድ ኢንቫይሮንመንት እና ልክ እንደምታዩት በጣም ነው የሚያምረው። ባይዘወይ ይሄን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እዚህ ጋር ዳውንሎድ ምትላለች። ዘን ዳውንሎድ አውርዳችሁ ፎር ፕሬዘንቴሽን ካለባችሁ ታይትል ተሰጧችሁ ማለት ነው፣ ወይም ደግሞ ቶፒክ ተሰጧችሁ ኢት ሜይ ቢ አርቲክል ሪቪው ሊሆን ይችላል። ሪቪው አድርጋችሁ ለምሳሌ አርቲክላችሁን ታይትል ብቻ በማስገባት እዚህ ጋር ኮንተንት ጀነሬት ማድረግ ትችላላችሁ። እንዲሁም ደግሞ ሌሎች አሳይመንቶችና ፕሬዘንቴሽኖች ከተሰጧችሁ በዚህ መልኩ ማዘጋጀት ትችላላችሁ። ለጥናትም ቶፒኮቹን ብቻ አዟችሁ ወይም ደግሞ ፓወርፖይንት ከሌላችሁ ታይትሉን በማስገባት እንደዚህ አይነት ፓወርፖይንት አዘጋጅታችሁ ማንበብ ትችላላችሁ። ዩቲዩቶሪያልም የምትሰሩ በተመሳሳይ አስተማሪዎችም ከሆናችሁ ለሁሉም ይጠቅማል። ፍሪ የሆነ AI ቱል ነው፣ ሁላችሁም ተጠቀሙበት። አሁን በድጋሚ ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ዩቲዩብ ቻናሌን ላይክ ሼር በማድረግ አሳድጉልኝ። በሌላ ታይም በሌላ ቪዲዮ እስክንገናኝ መልካም ጊዜ። ባይ ባይ።